ተማሪዎች አሁንም እንግዲህ ስለ perimeter የሚጠይቁ ጥያቄዎችን ነው የምንሰራው። እንግዲህ የጥያቄ ምን ይለናል? What is the perimeter of the square? ይለናል። የዚህ ካሬ perimeter ወይም ዙሪያ ስንት ነው እንደማለት ነው። እንግዲህ ሁለቱ ጎኖች ተሰጥተውናል። ይሄ 7 ሜትር ነው፣ ይሄኛውም 7 ሜትር ነው። እንግዲህ አሁን ምንድነው የተጠየቀው? perimeterን እንድንነግራቸው ነው። እና ያው እንደምናውቀው perimeterው የሁሉ ጎኖች ርዝመት ድምር ነው። ስለዚህ አሁን ነገር ግን የዚህ ጎን ርዝመትና የዚህ ጎን ቁመት አልተነገረንም፣ አናቅም ይሄ ምን ያህል እንደሆነ ይሄ ምን ያህል እንደሆነ። ነገር ግን ይሄ ቅርጽ ወይም ይሄ ፖሊጎን ስኩዌር ስለሆነ ካሬ ስለሆነ ሁሉም ጎኖች እኩል እንደሆኑ እናውቃለን። ይሄ እንግዲህ ስለ ስኩዌር ጸባይ ስንማር ያየነው ነገር ነው። ስለዚህ ይሄም 7 ሜትር ነው፣ ሜትር ልበለው። ይሄኛው m እንግዲህ በእንግሊዘኛ ሜትር ለማለት ነው። ይሄኛውም 7 ሜትር ነው፣ ያው ሜትር ብዬ ልጻፈው። ስለዚህ አሁን በቀላሉ 7 ሁሉም 7 ጎኖቹ ሁሉ ወይም ሳይዶቹ ሁሉ 7 መሆናቸውን ስላወቅን perimeterውን ለማግኘት 7 ሲደመር 7 ሲደመር 7 ሲደመር 7 ማድረግ እንችላለን። ወይም ደግሞ ያው ከሂሳብ ትምህርታችን እንደምናቀው ከአሪትሜቲክ ትምህርታችን እንደምናቀው 7 ሲባዛ በ4 ማድረግም እንችላለን። ስለዚህ 28 ሜትር ወይም እንደዚህ ሜትር ብለን መመለስ እንችላለን ማለት ነው። ምኑ የዚህ ስኩዌር ዙሪያ ወይም perimeterው። በጣም ጥሩ ተማሪዎች፣ አሁን ደግሞ ሌላ ጥያቄ ያለን What is the perimeter of the regular pentagon? ይለናል። እንግዲህ የዚህ regular pentagon perimeter ወይም ዙሪያ ስንት ነው ነው የሚለን። እንግዲህ አሁን regular ስንል ምን ማለታችን ነው? regular ስንል ያው በፊት እንደተነጋገር ነው ፖሊጎኑ ያው ቅርጹ ማለት ነው። እያንዳንዱ ጎኑ እኩል ናቸው። እያንዳንዶቹ ጎኖቹ ሁላ ርዝመታቸው እኩል ነው። ስለዚህ ምንም እንኳን እቺኛዋ ብቻ ብትሰጠን የዚችኛዋ ጎን ርዝመት 2 ዩኒት ያው ምድቧ ምን እንደሆነ ቻላወቅንም 2 ዩኒት እንበላት 2 ዩኒት ቢሆንም ግን ጥያቄው ራሱ ሬጉላር ፔንታጎን እቺ ፔንታጎን ናት፣ ጎና 5 ናት። እና ሬጉላር መሆኗን ስለነገረን ይሄም 2 ዩኒት ይሄም 2 ዩኒት ይሄም 2 ዩኒት ይሄም 2 ዩኒት መሆኑን ያው በዚህች ቃል ብቻ ማወቅ እንችላለን ማለት ነው። ስለዚህ ምናደርገው 2 ሲደመር 2 ሲደመር 2 ሲደመር 2 ሲደመር 2 ወይም ደግሞ 2 ሲደመር 5 ያው ጎና 5 እስከመሆኑ መጠን ስለዚህ 10 ዩኒት ነው ማለት ነው። 10 ዩኒት ወይም ምድብ ነው ማለት ነው። ምክንያቱም ምን እንደሆነ አናቅም፣ ኪሎ ሜትር ይሁን ሜትር ይሁን ምን ይሁን አላወቅም። ስለዚህ በዚህ ሁኔታ ጥያቄውን መለሰን።